አንድ ነገር ነግርሻለሁ። እሺ። ባንቺ ላይ ያለ በሽታ ደምዛትና ስንኳር አው ያምሻል። አው በጣም ተስፋስከው። ወይ እሺ። ባንቺ ባለቤት ላይ አይኑ ላይ ያለ ችግር አለው። አው ባለቤት ሻይኑን ያሟል። አው ያሟል። አሁን ያንቺ ቤተሰቦች ነግርሻለሁ። የባለቤትሽን ስም ነግርሻለሁ። የዘመዶችሽን ስም ነግርሻለሁ። ከዚህ ቀን ጀምሮ ያንቺም የዘርሽም ታሪክ ይፈወሳል። ምህረት የምትባል ሴት አለው። ምህረት ነሽ ናት? የአጎቴ ልጅ ናት። ሰላም ማናት? የአንቴ ልጅ ናት። አባትሽ እና የእህትሽ ልጆች ናቸው። ያንቺ ልጆች ግን አምጸው ከእግዚአብሔር ቤት ወጥተዋል። አዎ አላቲ ዛሬ አለኝ ጌታ እግዚአብሔር። በልጆችሽ ላይ ያለውን ጨለማ በብርሃኔ ቀይሬዋለሁ። ሞቱን ከላቸው ላይ ሰብሬዋለሁ። ከዚህ ቀን ጀምሮ ወደ ቤቴ ይገባለሁ። ከቤቴ ያገለግሉኛል አለኝ። ታሪክችን ለወጥኩት አለኝ ጌታ። አቶ ሳሙኤል በዚህ ጉዳይ አዝናል? ያው ያዝናል። ማናቸው አቶ ሳሙኤል? ባለቤቴ። እና አሁን እኔ በበቀል ነው የወጣሁት በሰይጣን ተስፋ ስለማ ሰይጣንን አሳድዳለሁ። ለሊቱን ሙሉ ሰይጣንን በጥሳለሁ። ዘር ማንዘሮቼን በልቶ ጨሮ 12 ነው እናቴ የወለደችው እኔ ብቻ ቀርቻለሁ። ስላላገኘ ልጆችን እያሳደደ ነው። ያ በጣም አያገኝም ደግሞ ያንቻ ልጆችሽን ዘርሽን ሀረግሽን ነፃ የሚያወጣ ቅባት አሁን ይወርድብሻል። የእግዚአብሔር የመንፈስ ቅዱስ እሳት በእናታችን ላይ አሁን የወረደ ይሆን። ሁሉ ሰላም ነው? ሲንጊንግ ትወዳለ? ሲንጊንግ አባቴ ነው እንጂ ሲንጊንግ አባቴ ነው? አዎ። ኤሽያ? ኤሽያ? ኢንዲያ? ኢንዲያ ነው? አዎ ዘሴ
መኮንን ተብሎ ሲንጊንግ አይደለም የሚባለው አሌክስ የማሰ ነው። አሌክስ ከሱ በኋላ የእንጀራ አባቴ ነው። ዛሬ የእግዚአብሔር ክብር በአንተ ላይ በሙላት ይመጣል። አሜን። እኔ ማየው ከአንተ ጋር የነበሩ ሰዎች አንዳንዱ በጦርነት አንዳንዱ በበሽታ ሲረግፉ ነው ማየው። በህይወት የመኖር ሚስጥር የናዝሬቱ ኢየሱስ ነው። አንዳንድ ጊዜ ሰውን ስትባርኩ ወንድ ከሆነ ብዙ ነህ ትሉታላችሁ። ሴት ከሆነ አንተ ማን ትላታለህ? ብዙ ነሽ ብዙ ነሽ። አምላምተው ሲ ብዙ ነሽ ብዙ ጉዜ ብዙ ማናት ብዙ ጉዜ አንቺ ነሽ? አባቴ ያወጣልኝ ጉዝዬ ነው የሚባለው። እግዚአብሔር አምስት ልጅ ይሰጣል። አሜን። ባንተ ላይ እናገራለሁ አምስት ልጅ። አሜን። በእርሻ ኃይለኛ ኢንቨስተር የሚሆኑ አምስት ልጆችን አለ። አሜን። ስንት ልጅ አለ? ልጅ የለኝም። ዛሬ እግዚአብሔር አምስት ልጅ ሰጥቷል። አሜን። ደረጀ የሚባል ሰው ማነው? ወንድሜ ነው። ሳሚ የሚባል ማነው? ወንድሜ። ማካናይዝድ ፋርሚንግ። ማካናይዝድ ፋርሚንግ ማለት በጣም የተደራጀ ትልልቅ የማርሻ ሚያሱ እርሻ ሚያሱ እንደገና በእጅ ምናምን አለ የሚቆረጠው ምንድን ነው የሚለው ኮምባይነር እንደሱ አምስቱ ልጆች ሲሰሩ ያሉ። አዎ፣ አሁንም ያው እርሻ ነው የምሰራው። እነዚህ የኔ ልጆች ናቸው። የኔ ልጆች ናቸው። የአይምሮ ችግር አለ። የአይምሮ ችግር አለ። አይምሮ ከአይምሮ ጋር በተገናኘ ጉዳይ ችግር አለ። ማን ነው የሚሰቃይ በዚህ ነው? የአይምሮ ችግር የሚጨናነቅ ራሱ ሊተው ያለ ሰው። እሺ ወንድሜ፣ እስቲ እጅን አንሳው። አንተ ፊጋ ጽሁፍ ያደረገው ጽሁፍ ያደረገው ና። አንተ እንደዚህ ነት በል። አዎ እንደዚህ ነት ያለ። ዛሬ በል ንገራት። ዛሬ በላት። ዛሬ ከዘርሽ ላይ የአይምሮ ህመም ተመታ። የአይምሮ ህመም ተመታ። ማነው እናንተ ቤት አይምሮ ችግር ያለበት? ከአይምሮ ኬዝ ጋር ቤተሰብ ውስጥ አንተ ቤተሰብ ውስጥ ብሩክ የሚባል ሰው አታውቁም? ብሩክ የሚባል ሰው አለ? የጎቴ ልጅ ነው። ያንተ ዘመድ ማን ይባላል? ብሩክ። በአንቺ ቤትም ብሩክ የሚባል ሰው አለ? አይምሮ ሊነቅ ያለ ሰው አለ? እግዚአብሔር የአይምሮን እብደትን መንፈስ ሰበረ። ሲኩና ተሰበረ። እግዚአብሔር ከባት ባንተ ላይ ይመጣል ዛሬ ቱናይት። የእግዚአብሔር ኃይል ለመጀመሪያ ጊዜ በህይወት አስደናቂ የሆነ የእግዚአብሔር ክብር በሰውነት ውስጥ ይገባል። መንፈስ ቅዱስ በኃይል በዚህ ሰው ላይ ነው። እጃቸው አይሰራም? አይ እጃቸው አይሰራም። በእጃቸው ፀጉራቸው መንካት አይችሉም ነው እንዴ? በቀኝ እጃቸው አይችሉም ማዘር? ምግብ በግራ ነው የሚመገቡ። ለስንት ዓመት? ከተወሰነ ወራት ወዲህ። ሶስት ወር ሆኗቸዋል። እሺ እናቴ ተነሽና ነይ ወደ እኔ ነይ።
የጌታ ኃይል ማይክ ነው ጂሱስ ነውልን ውጭ መውጣት አትችልም ነበር አትችልም ምንም መውጣት አትችልም ነበር አሁን ግን ተወጣለች ተበልከች እናትሽ አሁን ደረጃ እየወጣች ነው እናታችሁ ደረጃ እንደዚህ መውጣት ትችላለች አይችልም በፍጹም አይችልም እንዴ ዝም ብለ ተማራችሁ ከተቀመጡበት ሰው ነው ስቶሪያን እንዴ ሲባሉ ያው እንደርቹ አይደለም በግራ እጅ ሰው ሲቸገሩ ነው ሁሉ ግዜ በማዳንት ነው የሚኖሩ ሻሽ ማሰራ አይችልም አሁን ሻሽ እሺ ማዘር አሁን በቀኝ እጅ ሻሽ ነው ልጅ ሻሽ ነው ልጅ አውሪው አውሪው አው አውሪው バカ言ってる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 バカ言って
ከመሆን በሙሉ ተሸከማቸው ሻሽ ያሰውልን ሻሽ ዛሬላቸው ወርሲ ከፈርጎ እንዲህ ማለት እዚህ የጥላት ስራ ከጅብ ጋር
ቀጥታ አፍላፍ መነጋገር አይነት ሰው ነው ማለት እዚ ሙዚ ያለበት እዚ እንሰት ምናምን ያለበት ግቢ ከጅብ ጋር ፊት ለፊት የሚያወራ ጅብ የሚጋል ለፊታችሁ አይደለም በቤታችሁ ጅብ ነው ማየው ጥቁር ጅብ እንዲህ ነጭ ነገር አለበት ይኸውልሽ አንቺ ልጅ የሚናገረው አሁን አንቺ ልትናገሪው ቋንቋ ነው። ይሄ ምንድን ነው? አሁን ከምባትኛ ይናገራል። በከምባትኛ ነው የሚያወራው። ጅቡን የሚያናግረው በከምባትኛ ነው። ምን ይለዋል? አትበለኝ እኮ የሚያናግረው በአማርኛ አይደለም፣ በከምባትኛ ነው የሚያናግረው። በከምባትኛ ነው ጅቡ የሚያናግረው። ጅቡን ያናግረዋል በከምባትኛ። በኢየሱስ ክርስቶስ ልቀቃት ልቀቃት፣ ዘመኗ ሂድ ከላ አንተ ጅም መንፈስ